ለምን አደራችሁ እግዚአብሔርን በጣም አርጊያ አመሰግናለሁ ድል ስላገኘው በመካከላችሁ የ የእግዚአብሔርን ቃል ለማካፈል ከቅዱስ ቃሉ ደግሞ ጊዜያችንን ለመጀመር እግዚአብሔር ድል ስለሰጠኝ ደግሜ አመሰግናለሁ አጭር የቅዱስ ቃሉ ክፍል አካፍላችኋለሁ መጽሐፍ ቅዱስ ምናልባት ይዛችሁ መታችሁ እንደሆነ በሁለተኛ ዜና መዋለእ ምዕራፍ 16 ቁጥር ዘጠኝ ላይ ያለችዋን አንድ ጥቅስ አንብበን እግዚአብሔር ቅዱስ ቃሉ እንዲባርክልን ጸልየን እንጀምራለን ምዕራፍ 16 ሁለተኛ ዜና ያው የነገስታቱ ታሪክ ነው የእስራኤል ነገስታት የይሁዳ ነገስታት ታሪክ ነው ሁላችሁ እንደምታውቁት የብዙዎቹ ነገስታትን ታሪክ ካነበባቸው በኋላ እንደ ዋና መልእክቱ ምን ይሆን ብሎ በጣም ያመራምራል እዚህ ምዕራፍ 14 እስከ ምዕራፍ 16 ላይ ታሪኩ የተጠቀሰው ንጉስ ግን ብዙ አያመራምርም የህይወቱ ታሪክ ጭማቂው ትምህርቱ እቺ ምዕራፍ 16 ቁጥር 9 ላይ ያለች ነች እሷን አነብና በአጭሩ ላሳያችሁ ሞክራለሁ እንደዚህ ይላል እግዚአብሔር ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ አይኖቹ በምድር ሁሉ ይመለከታሉና ደግሜ አንብባት እግዚአብሔር ልቡ በእርሱ ዘንድ ፍጹም የሆነውን ያጸና ዘንድ አይኖቹ በምድር ሁሉ ይመለከታሉና አዲሱ መደበኛ ትርጉም ያዛችሁ ትኖር እንደሆነ በፍጹም ልባቸው የሚታመኑበትን ለማበረታት የእግዚአብሔር አይኖች በምድር ሁሉ ላይ ይመለከታሉ ይሄ ነው የህይወቱ ታሪክ ሲጨመቅ በፍጹም ልባቸው የሚታመኑበትን ለማበርታት የእግዚአብሔር አይኖች በምድር ሁሉ ላይ ይመለከታሉ ይላል አንገቶቻችን ዝቃርገን አጭር ጸሎት እንጸልይ ጌታችን አምላካችን እናመሰግናሃለን ስለዚህ መሰባሰባችን ክብር ላንተ ይሆን አስቀድሞ ከቃልህ እንደተነበበልን ወንድሞች በህብረት ቢቀመጡ መልካም ነው ተብሎ ተጽፏልና መልካም ወደ ሆነ እንደዚህ ወዳለ ህብረት ስለጠራህን እናመሰግንሃልን በረከትህ በመካከላችን ይፍሰስልን ቅዱስ ቃልህን ራስ ቆርሰ ስጠን ጌታችን ሆይ ተናገረን እኔ ባሪያ ስናገር ዳኝ በመንፈስ እንድናገር የተሰበሰቡ ወንድሞቼ እህቶቼ ደግሞ እግዚአብሔር አምላክ ሆይ አባቶቼ እናቶቼ ሁላችን ልባችን የተከፈተ ይሁንልን ጌታችን ሆይ ሁልጊዜ ለቃልህ የሚደነግጥ ልብን ባክህ አይወሰድብን ለሁልጊዜ ጌታችን ሆ ወደዚህ ወደ ትሑት ሰው መለከታለሁ ብልልና በቃሌ ወደሚንቀጠቀጥ ሰው እመለከታለሁ ብልሃልና ቃልህን ሲሰማ እግዚአብሔር አምላካችን ሆ የሚቀበል ብቻ ሳይሆን ለመለወጥ የጨከነ መንፈስና ልብን ስጠን ጊዜያችንም ባርክልን በጌታ በኢየሱስ ክርስቶስ ስም አሜንው ቅድም ሲል ነገር ሰምታች ይሆናል ስሜ ማሙሽ ስለሆነ ማሙሻ ነው እርግጥ አሳጥረው ቀስቀስ እያለ የልጆች ነገር መታዘብ በጣም ወዳለው ልጆችም አሉኝ አራት ዝም ብሎ ልጆች ነገርም ሳይ መታዘብ በጣም ደስ ይለኛል ልጆች አይታችሁ እንደሆነ አሁን እኔ አራት ልጆች አሉኝ አንዷ በጣም ትንሽ ናት አንዱ ትልቅ ሆኖ አሁን ኮሌጅ ገባ በዚህ መካከል ያለ ነው እንግዲህ እንደ መመራመሪያ ማዕከሉ ልትወስዱ ትችላላችሁ የልጆች እና ልጆች እያደጉ ሲመጡ አንዱ የምታዩት ነገር አንዴ ትንሽዬ ሚጢጢ ልጅ ኬት ወዴት ይቀየራል ካላችሁ በየእድሜ ዘመናቱ በጣም ፍጹም ከሆነ የወላጅ ጥገኝነት እየተላቀቀ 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 ራስ ወደ መቻል ይመጣል በጭሩ ማለት ነው ይ እንግዲህ እናንተ በሳይንስ ምን እንደምትሉት አላውቀ እኔ በጭሩ በወላጅ ዳይፐር እንደቀየረ ሰው ማቀው ሲወለዱ ምንም ሌላ ምንም ተስፋ የላቸውም የወላጅ እጅ ብቻ ነው ተስፋ ለመነሳት ለመተኛት ለመገላበት ሁሉ ለማድረግ ለሁሉ ነገር ለሁሉ ነገር ሙሉ ለሙሉ ጥገኛ በወላጅ ነው ከዛ ቀስቀስ እያሉ ሲያድጉ ደግሞ ቶሎ ነው የሚሰማቸው የማደግ ስሜት ሁለት ዓመት ሶስት ዓመት ምናም ሲደርስ እኔ ራሴ ማለት ይጀምራል ዳጉርስ እኔ ራሴ ይባላሉ ደረጃ ይዤላውር እኔ ራሴ ይችላለሁ የምትለዋ መንፈስ እያደገች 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 ትመጣና ሰው ከፍጹም ጥገኝነት እየተላቀቀ ፍጹም ራስ ወደ መቻል ከወላጅ ጥገኝነት ተላቆ ራስ ወደ መቻል ያድጋል ደስ ይላል ይህ ነው እድገት ይሄ ሳይሆን ሲቀር እንዲያውም ሀኪም ቤት እንወስዳለን ይሄ ሳይሆን ሲቀር ሰው ከራሱን ራሱን ካለመቻል እየተላቀቀ ካልመጣ ጤና አደለም ራሱን ወደ መቻል መምጣት አለበት ይሄ በአካላዊ እድገት በጣም ጥሩ ለአገርም በጣም ጥሩ አሁን አገር ራስ እንዲችል አይደለ እንትናችን ራስ እንዲችል በምግብ እህል ራስ መቻል በኢኮኖሚ ራስ መቻል በጣም ለዚህ እኮ ነው ያው ፖለቲከኞቹም እኛም የምንደክመው አገር ራስ እንዲችል በጣም አሪፍ ነው ልጅ ራስ እንዲችል በጣም ራስ መቻል ከጥገኝነት መላቀቅ ያደጉ ሲመጡ ጥገኛ መሆንን መላቀቅ በጣም በአካላዊው በፖለቲካው በፊዚካል በምናየው በጣም ወገኖች የተከበራችሁ መሪዎች እዚህ ያላችሁ በመንፈሳዊ ህይወት ግን እና በመንፈሳዊ አመራርና በመንፈሳዊ እድገት ሰው በመንፈስ እያደገ ሲመጣ እግዚአብሔርን እያወቀ ሲመጣ በመንፈሳዊ እድገት ግን ራስ የመቻል ስሜት ለማቅረብ ለማቀረብ ኮኖ ፊታችሁ ቆምኩት በስማ ራስ የመቻል ስሜት በመንፈሳዊ ህይወት ግን ያደግን የመሰለን ሲመጣን ራስ የመቻል ስሜት ለልጅ ጥሩ ነው እንጂ ራስ የመቻል ስሜት ለእንደኛ አይነት ሰው በጣም አደገኛ ነው በጣም የመንፈሳዊ ታድሶን ከሚያስቆሙ ነገሮች መካከል አንዱ እያደገን የመጣን ሲመስለን ከወላጅ ጥገኝነት በመላቀቅ ራስ የመቻል ልብ ኬት አገኘኸው ይኸው ሁለተኛ ዜና ከነገስታቱ ታሪክ የአሳ ታሪክ ነው ይሄ ንጉሥ አሳ እስራኤል ከተከፋፈለች በኋላ ሰሜኑና ደቡቡ የደቡቡ ሶስተኛው ንጉስ ነው የሮባም ሮባም አያቱ ነው ከዛ ባ አለ ከዛ እሱ አለ በጣም የሚያስገርም የታድሶ መሪ ነው እና በክፍል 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 ለይቶ የዜና መዋል ደራሲ ታሪኩን ባጭሩ ሲነግራችሁ በዘመን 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 እንደ ልጅ ህይወት ይከፋፍለውና ያሳያችኋል እንደ አለው ይሄ ፔሬድ ፔሬድ አለው ከዚህ ጊዜ እስከዚህ ነበረ ከዚህ ጊዜ እስከዚህ ጊዜ እንዲነ በ41 ዓመት ነው የነገሰው እና ከፋፍሎ ከፋፍሎ ያስቀምጠላችኋል ለምሳሌ ምዕራፍ 14 ላይ ስትሄዱ የመጀመሪያው 10 ዓመት ብሎ ይጀምራል ቁጥር አንድ ላይ መጀመሪያው 10 ዓመት እንድናየው የፈለገ ይመስለኛል ዜና ማዋለው ጻሐፊው መጀመሪያው 10 ዓመት እንዲነበር ከዛ ምዕራፍ 15 ቁጥር 10 ላይ ደግሞ ስትመጡ አሳ በነገሰ በ15ኛው ዓመት ከ15ኛው ዓመት ጀምሮ ደግሞ እንዲሆነ እያለ ማለት ነው ከዛ ደግሞ ምራፍ 16 ለምሳሌ ምራፍ 16 ቁጥር አንድ ላይ ስትመጡ አሳ በነገሰ ደግሞ ከ36ኛው ዓመት ጀምሮ ደግሞ እንደዚህ ሆነ በፔሪድ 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 ልቅ እንዳልኳችሁ እንደ ቅድሙ እንደ ልጆቹ ያሳየናል ላሳያችሁ ባጭሩ የህይወቱ ጭማቂ የአመራሩ ጭማቂ እችናት የአመራሩ ጭማቂ በመንፈሳዊ ታድሶ አገልግሎት ውስጥ ራሴ መቻል ስሜት ጥሩ አደለም ጥሩ አደለም አደገኛ ነው ፍጻሜው ነው ላሳያችሁ የመጀመሪያዎቹ አስር ዓመታት እግዚአብሔር አስነሳው ከአባቱ ስልጣንን ኃላፊነትን ተረከበ የመጀመሪያዎቹ አስር ዓመታት መጽሐፊው ራሱ ባጭሩ ይነግረናል ቁጥር አንድ እስከ ስምንት ተመልከቱ ወገኖች ምዕራፍ 1 አራት መጽሐፍ ቅዱስ ይዛችሁ እንደሆነ ምራፍ 14 ከቁጥር 1 ጀምሮ የሚነገረው እነሱ ነው የመጀመሪያዎቹ አስር አመታት ለአሳ የንጉሥ አሳ በመንፈሳዊ ህይወቱና አመራሩ ፍጹም የሆነ ባጭሩ ፍጹም የሆነ በእግዚአብሔር የመደገፍና የሰላም ዘመናት ነበሩ እንደ ጨቅላ ህፃን ልጅ ነበረ በእግዚአብሔር ኮምፕሊትሊ ከመደገፉ የተነሳ በእግዚአብሔር ላይ ኮምፕሊትሊ ከመደገፉ የተነሳ እግዚአብሔር ምድሪቱን በሰላምና በልማት ባረካት ይላል ለአምብብላችሁ ካላመናችሁ አባቱ ካለፈ በኋላ የታድሶ መሪ ሆነ እንግዶች አማልክትን አስወገደ ሀውልታቻቸውን መስገጃዎቻቸውን አፈረሰ ከዛ ቁጥር አራት ላይ የአባቶቻቸውን አምላክ እግዚአብሔርን ይሹ ዘንድ ህጉንና ትእዛዛቱንም ያደርጉ ዘንድ ይሁዳን ሁሉ አዘዘ ህዝብ ሁሉ አዘዘ የመጀመሪያ ስራ እግዚአብሔርን እንፈልግ ነበር እግዚአብሔርንእንፈልግ ነው የመጀመሪያ ሥራ ን ቁጥር 6 በይሁዳ ምሽጎች ከተሞች ሰራ እግዚአብሔር ረፍት ስለሰጠው ምድሪቱ ጸጥ ብላ ነበር የእግዚአብሔር ሻሎም እግዚአብሔር እረፍት ስለሰጠው ምድሪቱ ጸጥ ብላ ነበር በዚያን ዘመን ቨርስ ቴን ይርስ ሰልፍ አልነበርም የጸጥታ ዓመታት የሰላም ዓመታት የልማት አመታት ወደ ታች ምሽግ ያላቸው ከተሞችን ገነባ ሚሊቴሪ ገነባ እስለከ በጣም የሚያስደንቅ አይነት አመታት ናቸው ምክንያት በወላጅ እጅ ላይ እንዳለ ህፃን ድግፍ እግዚአብሔር ላይ ድግፍ ህዝቡንም አዘዘ አንድ ንግግሩን ላንብብላችሁና ወደ ሁለተኛው ክፍለ ጊዜ እንዳለን በፔሬድ በፔሪዮድ ካሰባችሁት ከተሞችን ስራ አለ ቁጥር ሰባት አምላካችን አምላካችንን እግዚአብሔርን ስለፈለግ ነው አምላካችንን እግዚአብሔርን ስለፈለግ ነው ምድሪቱ ገና በፊታችን ናት እኛ ፈልገነዋል እርሱም በዙሪያችን ረፍት ሰጥቶናል አለ እነርሱም ሰሩ አከናወኑም እግዚአብሔርን ስለፈለግ እሱም እሱም ደርሶልናል ስለፈለግ ነው ይሄው ሰራን ተከናወነ ፈርስት ከተሞች ሰራ ሚሊቴሪ ገነባ ወደ ታች ቁጥር ስምንት ላይ አደራጀ ሰላም ጸጥታ ሰልፍ የለም ደስ ይላል እድገት ሁለተኛ ክፍለ ጊዜ ቶሎ ፋስት ፎርወርድ የሚቀጥሉት የሚቀጥሉት ሀያ አምስት ዓመታት እሺ አስር ዓመት አምስት ዓመታት እስከ 3 አምስት እስኪሞላው ድረስ አመራሩ ያው ነበር እንዲያው ሰውየው እያደገ እየተሳካለት እየተከናወነለት ሲመጣ ሞር በእግዚአብሔር አብዝቶ ይደገፍ ነበር በእግዚአብሔር ላይ ጥገኛ ነበር ህዝብንም እያነሳሳ ቃል ኪዳን ያድሳል ህዝብንም ጥገኛ ያረጋል ለአንብብላችሁ ምራፍ 14 ከቁጥር 9 ጀምሮ ምራፍ 15 ጠቅላላ እናንተም ቀስ ብላችሁ ልታዩ ትችላላችሁ እንዳላደክማችሁ አሁን ምድሪቱ ሰላም ስለነበረች አረል በረከት የነበረው በምድሪቱ ኢቭን ሳምሃው ጦርነትና ወረራ በመጣ ጊዜ እሱ እዚያችሁ ላይ እግዚአብሔር ላይ ጥብቅ ቁጥር ዘጠኝ ጀምሮ የሆነውን ልንገራችሁ ቁጥር ዘጠኝ ጀምሮ ኃይለኛ ጭፍራ ሰራዊት ወረረው ይሁዳን ማለት አይቆጠሬ የሱ ሰራዊት ለመቁጠር ሞክር የነበረ ምዕራፍ 14 ቁጥር 8 ላይ ያደራጀው ሰራዊት ጋሻና ጦር የሚይዙ ያው ጋሻና ጦር ተሸካሚ ከተለያየ ነገዶች ከሁለት ነገዶች ተቆጥረው ወደ 580 ሺህ ሰራዊት ነው ያለው አሳ ጠቅላላ ተቆጥሮ ማለት ነው ኃይለኛ ሰራዊት መጣና ወረረው እንግዲህ ዛሬ ዝም ብለን መስማት ብቻ ነው ያው ምንም ማድረግ አይቻልም እኔም ቃሉ ባይለው አልለውም ነበር ኢትዮጵያውያን ናቸው የሄደው የወረሩት ያን ጊዜ በኋላ በኋላ ደግሞ ዝቅ ስትሉ ኢትዮጵያውያን ብቻ ሳይሆን ምዕራፍ 16 ቁጥር 8 ላይ ስታዩ ኢትዮጵያውያንና የሊቢያ ሰዎች ይላል ሊቢያውያን ኢትዮጵያና ሊቢያ ተባበሩና ወረሩት ማለት ነው የምስኪን ሰውዬ እና በጣም ያስገርማቸዋል ቁጥሩን ይነግረናል ቁጥር ዘጠኝ በጣም ሾኪንግ ነው የመጽሐፍ ቅዱስ ሊቃውንት ይሄ ቁጥር ልክ ነው ወይ ሲምቦል ነው ምናምን ያለው ጭንቀታቸው ይገባኛል ልግን ልክ ነው ቁጥር ዘጠኝ ላይ ኢትዮጵያዊውም ዝሪ አንድ ሚሊዮን ሰዎችና ና አንድ ሚሊዮን ሰዎችና ሶስት መቶ ሰረገሎች ይዞ ወጣባቸው ከሊቢያ ጋር ተባ ድግፍ የሚያደረገውን ያውቃል ይሄ ሰው ድግፍ ከዛ አየና ቁጥር አስራ አንድ ላም ብላችሁ ቁጥር 11 ላይ ሊጋጠመው ወጣ ይላል ፕሪንሲፕል አልተቀየረ የመደገፍ ፕሪንሲፕል አልተቀየረ ወደ ራስ መቻል አልመጣ ምድሪቱ ሰላምና እረፍት ናት ብሎ ራሱ ሊዋጋውና ሊገጥመው አልመጣ ሲስተም አልቀየረ አደራረግ አልቀየረ ያረገውን ተመልከቱ ቁጥር 11 አዛም አቤቱ በብዙም ሆነ በጥቂቱ ማዳና አይሳንህም ጥቂት ስለሆነች አምስት መቶ ምናምን አቤቱ በብዙም ሆነ በጥቂቱ ማዳን አይሳንህም አቤቱ አምላካችን ሆይ በአንተ ታምነናልና በስምህም በዚህ ታላቅ ወገን ላይ ወተናልና እርዳን አቤቱ አምላካችን ወደ ላይ አንተነ ሰው አያሸንፍህ ወደ ላይ ድግፍ እግዚአብሔር ላይ ወደ ላይ ወገኖች ምንም ማረግ አልችልም ላነብላችሁ ነው ያው ማንበብ ነው እንግዲህ ምንም ባላነበው ነበር ደስታ ይቀጥሎ ያለው ምን ሆነ ድግፍ ስላለ ምን ሆነ ድግፍ ስላለ እግዚአብሔር ያረጋውን ተመልከቱ እንዴት አርጎ ይገጥመዋል የነን ሃጊያል ሰራዊት የተቀናጀ ሰራዊትና በሰረገላ በፈረስ የመጣ ሰራዊት እንዴት አድርጎ ይገጥመዋል ወደ ላይ ታቁስ ወደ ላይ ሲያረግ ወደ አምላኩ ጮ ይላል በቃ ማንበቤ ነው እኮ ይቅርታ የሆነውን የሆነውን ቁጥር 12 ይሄ ለኛ ለማንበብ ከባድ ነው አቃለሁ እንደናንተ እየከበደኝ ግን አነባለሁ እግዚአብሔርም በአሳና በይሁዳ ፊት ኢትዮጵያውያንን መታ እግዚአብሔር ማለት ነው የዶ የወረረውን ሰራዊት አንዳንድ ጊዜ አርባ ጊዜ ተጠቅሰናል ስንል እነኝ እነኝንም ተቆጥረው እንደሆነ እንዳትረሱ ኢትዮጵያውያንን መጠኔ ማንበቤ ነው ኢትዮጵያውያንም ሸሹ አሳም ከእርሱም ጋር ያለው ህዝብ እስከ ጌራራ ድረስ አሳደዷቸው ኢትዮጵያውያንም ፈጽመው እስኪጠፉ ድረስ ሰራዊቱ ማለት ነው ድረስ ወደቁ እና በሰራዊቱ ፊት ተሰባብረዋልና እጅግም ብዙ ምርኮ ወሰዱ ከእግዚአብሔር ዘንድ ታላቅ ድንጋጤ መጣባቸው ዋቴ ስትራቴጂ ምንም አልቀየረ ዘመን ተቀየረ እንጂ የመጀመሪያው አስር ዓመት አለቀ እንጂ 11ኛው ጀምሮ 2አምስቱን ዓመታት እግዚአብሔር ፈጽሞ የተደገፈው እግዚአብሔር አሰራር አልተቀየረ እግዚአብሔር ጸሎት ላይ በአምላኩ የተደገፈ ሌላ ቴክኒክ ያልቀየረ ምራፍ 15 ስትገቡ አጸናው እንደገና እግዚአብሔርም አጸናለት በጭሩንገራቸው እግዚአብሔር አጸናለት በቃ ት ሴድ ሁለተኛ አደራህን ስትራቴጂን እንዳትቀይር እሱን እግዚአብሔር ነብይ ላከና እግዚአብሔር ነብይ ላከና ነብዩ በእግዚአብሔር ቃል ተናገረው ኦኬ 1 ራፍ 15 እግዚአብሔር ነቢይ እላከና ያንኑ ፕሪንሲፕል አጸናለት ን ሰውው እያደገ እያደገ ወደ እያደገ እያደገ ሲመጣ ፈቃቅ እንዳይል ስለፈለገ ከድሉ በኋላ ከቅድሙ ድል በኋላ እግዚአብሔር ነብይ ይላከለት ነዩ ያለውን ተመልከቱ አደራህን እንዳትቀይር ስትራቴጂ አሳ የእግዚአብሔር መንፈስ በኦዴድ ልጅ በአዛርያስ ላይ መጣ አሳንም ሊገናኘ ወጣ እንዲህ አለው ይላል ምን አለው ሳ ይሁዳና ብንያም ቁጥር ሁለትን ተመልከቱ አጅስ መጽሐፍ ቅዱስ ካገኛችሁ ይሄ ቦታ አሳ ይሁዳና ብንያም ሆይ ስሙኝ ሉክ ይሄ ነው ፕሪንስፕሉ የህይወትህ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው ብትፈልጉት ይገኝላችኋል ብትተውት ግን ተዋቸ አደራ ጎአሄድ እግዚአብሔርን በመፈለግ እንዳትተወው እጃችሁ አይላላ ባጭሩ ባጭሩ አሳ ራሱ ተነስቶ ህዝብን ሰብስቦ እንደገና ታአድሶ አረገ እግዚአብሔር አምላካችንን ብቻ ነው የምንፈልገው ብሎ እግዚአብሔር አምላካችንን ብቻ ነው የምንፈልገው ቁጥር ስምንት ጀምሮ ስታነቡ ህዝብን ሰብስቦ የእግዚአብሔርን ቤተ መቅደስ እንደገና አድሶ መሰውያውን እንደገና ሰርቶ የእግዚአብሔርን ቤት እንደገና አድሶ መሰውያውን ሰርቶ በአባቱ ዘመን የተዘረፉ የቤተ መቅደሱ የወርቅና የብር ወደ ቤተ መቅደስ አስገብቶ ህዝብ እስራኤልን ሰብስቦ ኦልሞስት እንደ ቃል ኪዳን ማለት ነው እንደ እኛ እግዚአብሔር አምላካችንን ብቻ ነው የምንፈልገው በእግዚአብሔር ብቻ ነው የምንታመነው ሌሎች አማልክት አስወግዱ ብሎ የዘመዶቹን እንኳን ሳይቀር ጠራርጎ ጠራርጎ ጥሎ እግዚአብሔር ብቻ ነው መታመኛችን ቃል ኪዳን አድሶ ቀጠለ ራሱን ያልቻለ ልጅ ይመስል ዘመን በተቀየረ ቁጥር እግዚአብሔር ላይ የተጣበቀ፣ የተደገፈ አመራር ነበረ የዓሳ አመራር ወንድሞቼ ቶቼ እህቶች፣ እናቶ ምራፍ 16 ዶኖ ምን እንደነካ ምራፍ 16 የመጨረሻዎቹ አመታት ሰልፍ አልነበረም ብሎ ጨርሶ ቁጥር 19 ምራፍ 15 ቁጥር 19 ሰልፍ አልነበረም እግዚአብሔር ምድሪቱን አሳረፋ የሰራ ቴክኒክ እንዴት ይተዋል የሰራ ቴክኒክ አመት የመራ ቴክኒክ ሰላሳ አምስት ዓመት የመራ ቴክኒክ ሰውኛ ያለሆነ የሰው ጥበብ የሌለበት በሰው ፍልስፍና ያልተጻፈ እግዚአብሔርን መፈለግ ይሰራል ሰላሳ አምስት ዓመት ያየውን ፕሪንስፕል ሰላሳ ስድስተኛው ዓመት ላይ ቁጥር አስራ ጎረመሰ ባጭርቃ ምራፍ አስራ ስድስት ዓመት የሁሉ ጊዜ መርቱ በነገሰ በሰላሳ ስድስተኛው ዓመት ግን ሌላ ታሪክ ተቀየር ምንሆነ ሌላ ሰራዊት ተነሳ የይሁዳ ሰራዊት ነው በጣም ከባድ አይደለም ከመተውም አልከበቡትም የእስራኤል የሰሜኑ የሰሜኑ አካል ያው ነገር ፈለገው ራማን መመሸግ ጀመረ ሰው እንዳይወጣና እንዳይገባ ተነሳ ጠላት መነሳት ሲጀምር ልስን ወንድሞቼ ሀያል ሰራዊት አንድ ሚሊዮን ሰራዊት ከቦት ወደ እግዚአብሔር የጮኸሰው ሰው ሰሜን ያለው ጠላት ምሽግ ሰራ ሲባል እናንተ ራሳችሁ ማመናችሁ ካልደነገጣችሁ አልገባችሁ ያስደነግጣል ቁጥር ሁለት ምንም አረጋ ቁጭ ብሎ ቁጭ ብሎ አሰላሰል እስራኤል ከበበኝ እሺ እስራኤል ደግሞ ከሶሪያ ጋር የጦር ቃል ኪዳን አለው እሺ ቁጭ ብሎ ሲያሰላሰል ማን የጦር ቃል ኪዳን አለው እሺ እስራኤል በእውነት የተማመነው ራሱን ሳይሆን ራሱን ሳይሆን ሶሪያን ስለሆነ አለና በሰው ካልኩሌሽን የሰራ ቴክኒክ ብትዋል የእግዚአብሔር ቤተ መቅደስ ውስጥ ገብቶ ራሱ ለእግዚአብሔር ክብር ብሎ ያጠራቀመውን ወርቅና ብርና ንብረት ከቤተ መቅደስ አውጥቶ እጅ መንሻ ወደ ሶሪያ ወደ እግዚአብሔር ቀረና እጅ መንሻ ሂማን ዊዝደም የሰው ጥበብ መጣ አሳም ቁጥር ሁለት ከእግዚአብሔር ቤትና ከንጉሱ ቤት መዝገብ ብርና ወርቅ ወስዶ በአባቴና በአባት መካከል እንደነበረው ቃል ኪዳን በእኔና በአንተ መካከል ይሆናል ብሎ ብርና ወርቁን ውሰድከኔ ብሎ ከባኦስ እንድታድነኝና ቃል ኪዳንህን ደግሞ እንድታፈርስ ከእስራኤል ጋር ያለህን ቃል ኪዳን እንድታፈርስ ብሎ ለሶርያ ንጉስ ወደ ወልድ አዴር መማለጃ አላከ መማለጃ አሁን ወደ ጎን አምስት አመት የሰራ ስትራቴጂ መደገፍ በአምላኩ ላይ ትቶ ወደ ጎን ድል መሳይ ነገር ተገኘ በነገራችን ላይ በተወሰነ ደረጃ ከዛ ወደ ሰው ጥበብ መግባቱ ብቻ ሳይሆን ከእግዚአብሔር ወደ ሰው መለስ ማለቱ ብቻ ሳይሆን እግዚአብሔር በጊዜ ሊገስጸው ሌላ ነብይ ይላከለት እጅ መንሻ ሲልክ ወደ ሶሪያ እግዚአብሔር በዚያን ጊዜ መልእክተኛ አላከ በነገራችን ላይ እግዚአብሔር ከጥንት ጀምሮ እስከ ዛሬ አሳንሶ አያውቅም። መልክት ሰሚ ብቻ ነው የጠፋው ሁልጊዜ ሳት ባለ ቁጥር ነገስታቱ መልክተኛ ይልካል ሳት ባለ ቁጥር አገልጋዮቹ መልክተኛ ይልካል ነብያቱ ነብዩ መጣና የእግዚአብሔርን ቃል ነው ነገረው በነገራችን ላይ እስቲ ቁጥር ሰባት ላምብብላችሁ ምዕራፍ 16 እንዴት እንደዚህ ታረጋለ አለው እግዚአብሔር ይሄ ነው እኮ ቁጥር ሰባት በዚያን ጊዜ ባለ ራእዩ አናን መጣና እንዴት እንደዚህ ታረጋለ አይ እኔ ከምነግራችሁ ባነበው ነው የሚሻለው ነው በሶሪያ ንጉስ ታምናሃልና በአምላክህም በእግዚአብሔር አልታመንክምና በአምላክህም በእግዚአብሔር አልታመንክምና ፎርሙላ አሰራር ቀይረሃልና የሶሪያ ንጉሥ ጭፍራ ከጅሃ ምልጧል የሚሰጠው ምሳሌ ቁጥር ስምንት ኢትዮጵያውያንና የልቢያ ሰዎች እጅግ ብዙ ሰረገሎች እና ፈረሰኞች የነበሯቸው እጅግ ታላቅ ጽፍራ አልነበሩምን በእግዚአብሔር ስለታመንክ ማይ በእግዚአብሔር ስለታመንክ በጃ አሳልፎ ሰጣቸው በእግዚአብሔር ስለታመንክ ከዛ በኋላ ቅድም ያልኳቸው እግዚአብሔር ልቡ ፍጹም የሆነውን የሚታመነውን ሰው ፍለጋ እኮ እየተንከራተተ ነው how can እንደገና ተመለሰ እንዴት ወደ ሰው ልቡ ጠነከረ ከዛ ላይ ያለውን ለመስማት ይሰለቻል ለመናገርም ይሰለቻል ቅድም የእግዚአብሔር ነቢያት የእግዚአብሔርን ቃል ሲያመጡ አሜን ይሁንልን ብሎ ህዝቡን ቃል ኪዳን ያስገባው ሰውዬ ነቢዩን አስሮ ማመን እኮ አይቻል መልእክተኛ አሳም በባለ ላይ ተቆጣ ስለዚህ ነገር ተቆጥቷል ና በግዞታ ኖረው ይላል በእስር ቤት እግዚአብሔር እንዲህ ይልሃል በፍጹም ታመን የሚለውን መልእክተኛ ሰባኪ የእግዚአብሔርን ቃል ሬዚስተንት መሆን ጀመረ የእግዚአብሔር ቃል ማስደነግጠው ሰው ሆነ ቅድም ደንግጦ ህዝብ ይጠራ የነበረው ሰው ምንም ቃሉ ያስደነግጠው በእግዚአብሔር ለምን እንደሆነ ያልታመንከው ሲለው አሰረው መልክተኛው ወደ ራስ መቻል ተለውጦ ንሳ ገብቶ ሞተ ብዬ በነገራችሁ በጣም ደስ ይለኝ ነበር ግን በታመመ ጊዜ እንኳን ወደ ታች ላይ እግሩን ታመመ ቁጥር 12 በታመመ ጊዜ እንኳን እግዚአብሔርን አልፈለገም ይላል በታመመ ጊዜ እንኳን እግሩን እግዚአብሔርን አልፈለግ ባለመድኒቶችን ፈለግ የላል ባለመድኒት መፈለጉ አለም በነገራችን ላይ ባለመድኒት ተብሎ የተጠቀሱትም ጤናማ ባለመድኒቶች አደሉም እሱን ለእናንተ ጥናት እተዋለሁ ግን ህክምና መፈለጉ ሰይሆን እግዚአብሔር የሚባል ነገር ጠፋበት ታሞ እንኳን ስትራቴጂ ቀየረ እንደዚህ ነው አመታቱ ያለቁት 41 አመታቱ እንደዚህ ናቸው በእግዚአብሔር ከመደገፍ ጀምሮ ወደ ራስ መቻል ከመምጣቱ የተነሳ የነበረውን ተሐድሶ ያበላሸ ሰው ነው አሳ እስከ መጨረሻ መታመን ያቃተው ነው አሳ መጽሐፋችን ብሉይ ኪዳን ቢቻ ቢሆን እንዴት አልቀሰን እንጨርሰው ነበር አዲስ ኪዳን አለ እንጂ ሌላ ንጉሥ አለ እስከ መጨረሻ ታምኖ ያለፈ እስከ መጨረሻ ክችት ያም ፍጹም ሰው ፍጹም አምላክ ሆኖ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳሳ ያል ሆነ እያንዳንዱ ያረጋት ነገር ድግፍ አምላኩ ላይ ጣዋት ጣዋት ድግፍ ያም እኮ ፍጹም ሰው ፍጹም አምላክ ኃይሉ ሁሉ የሰው ፍጹም ምሳሌያችን ኢየሱስ ፍጹም ድግፍ እግዚአብሔር ላይ ድግ እስከ መጨረሻ ሞቱ ትንሳዩ ድግፍ እግዚአብሔር ላይ የሞተው ራሱን በዘላለም መንፈስ አሳልፎ ሰጠ የተነሳው በእግዚአብሔር መንፈስ ተነሳ ያረገው በእግዚአብሔር መንፈስ አብያተ ክርስቲያን የመጀመሪያውን ያስተጣቀቀ በእግዚአብሔር ድግፍ እስከ መጨረሻ አሳ ባደገ ቁጥር ከእግዚአብሔር ተለየ ኢየሱስ ባገለገለ ቁጥር አምላኩ ላይ ጥብቅ እንግዲህ አውስ ወንድሞቼ እናቶቼ ራስ የመቻል ስሜት ለልጅ ጥሩ ነው ለአገር ጥሩ ነው ለመንፈሳውያን አይሆንም ለመንፈሳውያን አይሆንም ያደገን በመሰለን ቁጥር በእግዚአብሔር ላይ ክችች ብለን መጣበቃችንን እናረጋግጥ እናረጋግጥ እግዚአብሔር በፈጽሙ ልቡ የሚታመኑበትን ነው የሚደግፈው ያደገን በመሰለን ቁጥር በእግዚአብሔር ላይ እስከ መጨረሻ ከቸች ብለን መታወቃችንን ስትራቴጂ አለመቀየራችንን እናረጋግጥ የሀገራችን የወንጌላውያን ቤተ ክርስቲያን የሞኝነት የሚመስለው የመስቀል መንገድ የሰራባት ቤተ ክርስቲያን እንደኛ ሀገር ያለች ትኖር ይሆን ራሱ የመስቀሉ መንገድም የሞኝነት መንገድ ነው ይመስል ምን የሰው ስትራቴጂ አልነበረ የሰው እግድ አልነበረ ገንዘብ አልነበረ አይን ሞላ የሚያረጉ ልጆች አልነበሩ ምን እኮ ያን የሚያስመካ ነገር እኮ ያልነበራትን ትንሽዬ የቅንጣት ዘር የሰና ፍጫዋን ቅንጣት ቢዘራት ብላ እንደዘመረች በኋላ ትንሽዬ የቅንጣት ዘር በስልሳዎቹ አንድ በመቶ እንኳን ማትሞላ የነበረች የቅንጣት ዘር መመኪያም የሆኗት ትልልቅ ህንፃዎችና ካቴድራሎችና ትልልቅ የሆኑ ነገሮች ያልነበሯት የቅንጣት ዘር አይ እነዚህ የትም አይደርሱም ትባል የነበረች የቅንጣት ዘር ከዛ ስትራቴጂ ልጅ ስለሆነች ጥብቅ ከአምላኩጋር ምን ታገኛለ ቃለ እግዚአብሔር ምን ታገኛለ ጸሎት ምን ታገኛለ ወንጌል ስብከት ምን ታገኛለ ጾም ጸሎት ምን ታገኛለ ህብረት ምን ታገኛለ በአንድነት መስራት ምን ታገኛለ የዋህነት መመኪያ ማን አለ ማንም ወደ ላይ ወልጊዜ እጅ ወደ ላይ እንዳረገች የሁሉ ዘመን ይኸው ሰራ ይኸው ይኸው እግዚአብሔር ላይ መደገፍ ይሰራል አብሶሊት ይኸው ይሰራል እኛ መጽሐፍ እያነበብን ሳይሆን እራሳችሁ ህይወታችሁን አንብቡ የቃል ህይወት ቤተክርስቲያን ታሪክ አንብቡ መካነ ኢየሱስን አንብቡ ህይወት ብርሃን ሙሉ ወንጌልን አንብቡ የሌሎቻ ታሪካችሁን አንብቡ ግን መስቀለኛ መንገድ ላይ አሁን ነው ፈተነው አሁን አሁን ሞቅ እያለን ነው አሁን ሰዎች አሉን አሁን አገልጋዮች አሉን አሁን ትንሽ ያዳራሾች አሉ በመጠኑም ቢሆን እየጨመሩ ይሆዱ ይሆናል ብዬ ተስፋ አርጋለሁ አሁን መጥፎ ናቸው በራሳቸው አረ በፍጹም የጸለይንበት የጸሎት መልስ አረ ለያዘው ያዘው በደንብ አርግ ገንዘቡ ድርጅቱ ሲስተሙ ሰዎች ትምህርት ሴሚነሪስ እውቀት ለያዛቸው በደምብ የእግዚር ስጦት አደሉ የጸሎት መልስ የአባቶቻችን የለቅሶ መልስ ታዲያ ምንድን ነው ያንተ ስብከት እንዳትደገፉባቸው አያስደግፍም ድርጅት አያስደግፍም እውቀት አያስደግፍም ሀብት ንብረት በአምላካችን ላይ ተጣብቀን መገስገስ ይሻለናል በአምላካችን ላይ ተጣብቀን መገስገስ ይሻለናል እንዳይረሳ የመጀመሪያው እንዳይረሳ የህዋህነቱ ዘመን እንዳይረሳ የጾም ጸሎቱ ዘመን እንዳይረሳ እግዚአብሔርን የመፈለጉ ዘመን እንዳይረሳ የተከናወነ ሲመስል እንዳይረሳ ድርጅት የመጣ ሲመስል እንዳይረሳ ወደ ሰው ጥበብ መሄድ እንዳይሆን የሰው ጥበብ አያዋጣም እንደ አሳ እንዳይረሳ እንዳይረሳ ልጅ ወደ ራስ መቻል ያድግ ይሆናል ለኔና ለናንተ እሱ አማራጭ የለንም ከአባታችን ከእግዚአብሔር ተለይቶ የመኖር አማራጭ የለንም ሌላ ስትራቴጂ የመቀየስ አማራጭ የለንም ይሰራል እግዚአብሔር ላይ መጣበቅ ይሰራል ወንድሞች ናቶቼ እስከ መጨረሻ ያደግን ሲመስል እንኳን የጥንቷን ወንጌል የጥንቷን መስቀል የጥንቷን ኑሮ የጥንቷን እግዚአብሔርን መፈለግን እሷ በስታልን ከእሷ ጋር እስከ መጨረሻ ተጣብቀን ታሃድሶ የምናስቀጥል ትውልድ እግዚአብሔር ያርግን። Thank you